On October the 24th, 1945, the United Nations, as we know it today, began its official existence. And the charter became a treaty. እንግዲህ የዚህ የሊግ ኦፍ ኔሽን ብለን የምንለው የተመሰረተው ከአንደኛው ዓለም ጦርነት ማብቂያ በኋላ ነው የተመሰረተው። የአንደኛው ዓለም ጦርነት ካበቃ በኋላ በ1920 ዓመተ ምህረት ነው የዚህ ሊግ ኦፍ ኔሽን ሊዋቀር የቻለው። የሊግ ኦፍ ኔሽን መመስረት የወቅቱ የአሜሪካን ፕሬዚዳንት የነበሩት ዊልድሮ ዊልሰን ከፍተኛ ሚና አላቸው። ከዚህም በተነሳ ሊጉ ከተቋቋመ በኋላ በዋናነት ዓላማ ያደረገው በዓለም ላይ ሰላምን ለማረጋገጥና በዓለም ላይ ሌላ ተከታይ ጦርነት እንዳይከሰት በዓለም ላይ ግሎባሊ ሰላም ለማምጣት በሚያስችል መልኩ ይሄ ሊጉ ሊመሰረት እንደቻለ እንመለከታለን። ቀድም እንዳልኩት በሊጉ መመስረት ላይ ከፍተኛ ሚና የነበራቸው የዚህ እንደ ዩኤስኤ ዊድሮ ዌልሰን አለ፣ እንዲሁም ደግሞ በወቅቱ የግሬት ብሪተን እንዲሁም ደግሞ ፈረንሳይ ከፍተኛ ሚና ነበራቸው በዚህ ሊግ ኦፍ ኔሽን መመስረት ላይ። ይሁንና ግን የዚህ የሊግ ኦፍ ኔሽን ከተመሰረተ በኋላ እንደተጠበቀው በዓለም ላይ ሊያመጣ የሚገባውን ሰላም እንዲሁም ደግሞ በአባላት ሀገራት ወይም በፈረሙ አባላት ሀገራት መካከል እርስ በርሳቸው ሰላማዊ ግንኙነትን ሊያመጣ በሚያስችል መልኩ የተሰጠውን ሚና ሊወጣ ለመቻሉ የዚህ ሊጉ ከፍተኛ ድክመት ሆኖ የታየበት ሁኔታ ነው የምንመለከተው። ይሄ የሊግ ኦፍ ኔሽን በአባላት ሀገራቱ ወይም ደግሞ የሊጉ አባላት የሆኑ ሀገሮች አንዱ ሀገርን ሲወር ሊጉ ሊወስድ የሚገባውን እርምጃ አለመውሰድና ሊጉ የሚጠበቅበትን ሚና መጫወት አለመቻሉ ሊጉ ደካማ ዓለም አቀፋዊ ተቋም አድርጎት እንደነበረ እንመለከታለን። ለዚህም ማሳያ የሚሆኑ በርካታ ታሪካዊ ክስተቶችን መመልከት ይቻላል። ለምሳሌ ያህል እንደምንመለከተው ሁለተኛው የኢትዮጵያና የጣሊያ ጦርነት ላይ ስንመለከት የኢጣሊያ ጦር ኢትዮጵያን በወረረበት ጊዜ ኢትዮጵያ ለዚህ ለሊግ ኦፍ ኔሽን አቤት ባያለችበትና እንዲሁም ደግሞ ክስ ያቀረበችበት ሁኔታ እንደነበር እንመለከታለን። ይሁንና በወቅቱ የሊግ ኦፍ ኔሽን መውሰድ የሚገባውን እርምጃ በጣሊያን ላይ መውሰድ አለመቻሉና ይህም ደግሞ ለቤኒቶ ሙሶሎኒ ከፍተኛ የልብልብ እንደሰጠው እንመለከታለን። በዚህም ምክንያት በወቅቱ የኢጣሊያ መሪ የነበረው ቤኒቶ ሙሶሎኒ በኢትዮጵያ ላይ የቃጣውን ወረራ ገፍቶበት ኢትዮጵያን መውረር እንደቻለ ከታሪክ እንረዳለን። ሊጉ መውሰድ የሚገባውን እርምጃ በኢትዮጵያ ላይ ብቻም ሳይሆን ኢትዮጵያ ላይ በተከሰተው ብቻም ሳይሆን በሌሎችም ሀገሮች ላይ ለምሳሌ የቻይና ላይ ስንመለከት የጃፓን መንግስት በ1937 ዓመተ ምህረት የቻይናን ግዛት ማንቹሪያን የወረረበት ሁኔታ እንመለከታለን። ወይም ማንቹኮ ምናት ማንቹሪያን በዛን ጊዜም የቻይና መንግስት አቤት ብልም እንደዚሁ የጃፓን መንግስት ላይ የወሰደው እርምጃ ደካማ እንደነበር እንመለከታለን። እነዚህ ማሳያዎች የወቅቱ ይህን ዓለም አቀፍ ተቋም ሰላምን ለማረጋገጥ በአባላት ሀገራት መካከል ወይም በዓለም ግሎባሊ ሰላምን ለማረጋገጥ የተቋቋመው ይህ ተቋም ደካማ እንደሆነና በብዙ ጸሐፊያን ዘንድ እንደሚጠቀሰው ጥርስ የለው አንበሳ የሚባል ስያሜ የተሰጠው ተቋም ሊሆን እንደቻለ እንመለከታለን። በአንድ ወቅትም ቤኒቶ ሙሶሎኒ ይሄ ሊግ ክስ በቀረበበት ጊዜ ይሄ ሊግ የድንቢጦችን ጩኸት የሚሰማ የቆራዎችን መውደቅ ግን ልብ ማይል ተቋም ነው የሚል ለድንቢጦች የቆመ ለትናንሽ ወፎች የቆመ ወይም ለድንቢጦች የቆመና ለነዘራ ሞራዎቹ ግን የማይጨነቅ የሚል ራሱን ከፍ አድርጎ ለትንሽ ሀገራት ትኩረት የሚሰጥ ተቋም ነው በሚል የዘለፈበት ሁኔታ እንመለከታለና ይሄ የሚያሳየው ነገር ምንድነው? ሊጉ ሊወስድ የሚገባውን እርምጃዎች ወይም ማዕቀቦች ያልወሰደበትና ደካማ ተቋም እንደነበረ ማሳያ ሊሆን እንደቻለ እንመለከታለን። ይሄው ድክመቱ ደግሞ ለሁለተኛው ዓለም ጦርነት መነሻ ምክንያት ሆኗል። የሊግ ኦፍ ኔሽንስ ሲመሰረት ከቫርሳልስ ስምምነት በኋላ ነው። ይሁንና የዚህ የቫርሳልስ ስምምነት ላይ የተስማሙ ስምምነቶች በዚህ የሊግ ኦፍ ኔሽን ከተመሰረተም በኋላ የቫርሳልስ ስምምነትን ተከትሎ መከናወን ያለባቸው ፌርሊ በአለም ላይ ሁለተኛው ጦርነት እንዳይከሰት መሰራት ያለባቸው ነገሮች አልተሰሩም። በዚህም ምክንያት የአንደኛው የዓለም ጦርነት ያልጨረሰው የቤት ስራ ወይም የአንደኛው ዓለም ጦርነት ያላጠናቀቀው ጉዳዮች ናቸው ሁለተኛው ዓለም ጦርነት እንዲነሳ ምክንያት የሆኑትና ይሄም የሊግ ኦፍ ኔሽን ይሄንን የቫርሳልስ ስምምነትን ተከትሎ መጫወት ያለበት ምን አለመጫወቱ ለሁለተኛው ዓለም ጦርነት መነሳት ምክንያት ሆኗል። እንግዲህ የዚህ ሊግ ኦፍ ኔሽን ከፍተኛ ሚና ያላቸው ሀገራት አሁንም በዩናይትድ ኔሽን ላይ ከፍተኛ ሚና ያላቸው ሀገራት ናቸው ወይም
ትልልቆቹ አንጋፋዎቹ ያለማችን ሀገራት ናቸው እንደ ዩኤስኤ መጥቀስ እንቻለን ግሬት ብሪተን ማንሳት እንቻለን እንዲሁም ደግሞ ሌሎችንም እንደ ፈረንሳይ ያሉ ሀገሮችን ማንሳት እንቻለን እነዚህ ሀገራት በሊጉ ላይም ከፍተኛ ሚና ነበራቸው አሁንም በተመሰረተው ዩናይትድ ኔሽን ላይ ከፍተኛ ሚና አላቸውና በወቅቱ እነዚህ ሀገራት የመለማመጥ ፖሊሲ ወይም ዘ አፒዝመንት ፖሊሲ ብለን የምንለው የጣሊያንን መንግስትና እንዲሁም ደግሞ የጀርመንን መንግስት የመለማመጥ ፖሊሲ ይከተሉ እንደነበር እንመለከታለን። ይሄም የመለማመጥ ፖሊሲ ነው ለሌሎቹ ሀገሮች ልብልብ የሰጠው። ስለዚህ ሊጉ እንደ አንድ ዓለም አቀፍ ተቋምነቱ ሊወስድ የሚገባውን ጠንካራ እርምጃ ኢኮኖሚክ ማዕቀብ ሊሆን ይችላል ሌሎች ማዕቀቦችን መውሰድ ነበረበት። የመለማመጥ ፖሊሲ መከተሉ ይሄ አፒዝመንት ፖሊሲ ብለን የምንለው ፖሊሲ ይሄ አንደኛ ሞሶሎኒ ኢትዮጵያን ሲወር ተለማምጧል ኢትዮጵያን ሳክሪፋይስ አርጋዋል ሁለተኛ ደግሞ እንደዚሁ ጃፓን ማንቹሪያ የምትባለውን የቻይና ግዛት ስትወር እንደዚሁ ሳክሪፋይስ አርጋዋል በሌላ መልኩ ደግሞ ሂትለር ቼኮስሎቫኪያን ሲወር የሱዳታላንድን ሲወር እንደዚሁ ሱዳታላንድን ለሂትለር የሰጡበትና ቼኮስሎቫኪያን ሳክሪፋይስ ያደረጉበት መስዋዕት ያቀረቡበት ሁኔታን እንመለከታለን ስለዚህ እነዚህ ሀገሮች ወይም ታላላቆቹ ሀገሮች ብለን እንመለላቸው የሚከተሉት የነበረው የአፒዝመንት ፖሊሲ የመለማመጥ ፖሊሲ ወይም ወደነሱ ወገን ለማምጣት የሚያደርጉት ፖሊሲ ለወራሪ ሀገራት ይልብልብ ይሰጠና መውሰድ ያለበትም ሊጉ እንደ ሊግ መውሰድ ያለበትን ጠንካራ እርምጃ ኢኮኖሚክ ሳንክሽን ሊሆን ይችላል ሌሎች እርምጃዎች መውሰድ አለመቻሉ ለሁለተኛው ዓለም ጦርነት መነሳትና ለሌሎች ሀገሮች ይልብልብ ይሰጠ እንደነበር እንመለከታለን። እንግዲህ በ25 አመት ቆይታ ውስጥ የተቋም ወይም ሊግ ኦፍ ኔሽን ብለን የምንለው አትሊስት ምንም አልሰራም ምንም ሳይሰራ የነበረ ነው ብለን የምንለው ሳይሆን ቀደም እንዳልኩት ጥርሴ የለው አንበሳ ነበር ብያለሁ መውሰድ የሚገባውን እርምጃዎች ሊወሰድ የሚገባውን ጠንካራ እርምጃ አለመውሰዱ ደካማ ይበስ ብለው በተለይ በተወሰነ መልኩ አትሊስት በነዚህ በአምስቱ አመታት ውስጥ ማሚን ከአንደኛው ዓለም ጦርነት እስከ ሁለተኛው ዓለም ጦርነት ባለው አመታት ውስጥ በነበረው ጊዜ አትሊስት በአለም ላይ ሰላም እንዲከሰት በተለይ ያንደኛው ዓለም ጦርነት ተከትሎ ወዲያውን ኢሚዲየት የሆነ ጦርነት እንዳይከሰት ከፍተኛ ሚና መጫወት ይችላል ማለት እንችላለን። ምክንያቱም ጀርመንን በማረጋጋት ላይ እንዲሁም ደግሞ በጀርመን ላይ ተወሰዱ እርምጃዎችን እንዲሁም ደግሞ አትሊስት የቅኝ ግዛት በአገራትን በቅኝ ግዛት የተያዙ አገራት በተለይ ከጀርመን የተወሰዱ ሀገራት ፌርሊ ዲስትሪቢዩት እንዲደረግና በሞግዚትነት ሌሎች ሀገሮች እንዲያስተዳድሯቸው የማድረግን ስራ በተወሰነ መልኩ የሰራበት ሁኔታ እንደነበረ ያለና የሊጉ መመስረት በአለም ላይ ሰላምን ለማስፈንና ያንደኛው ዓለም ጦርነት እንዳበቃ ወዲያውኑ ተሸናፊዎች በአሸናፊዎች ላይ ወዲያውኑ ጦርነት እንዳያነሱ እና አትሊስት በተወሰነ መልኩ ፌርሊ ያላቸው ሁኔታ እንዲያደላድሉ ምቹ ሁኔታ ፈጥሯል። አንደኛው ዓለም ጦርነት ካበቃ በኋላ ያንደኛው ዓለም ጦርነት ማብቂያ ላይ የዚህ የቫርሳሊስ ስምምነት ከተካሄደ በኋላ የቫርሳሊስ ስምምነት ያላከናወናቸው ጉዳዮችን የሊግ ኦፍ ኔሽን ተሸክሞ ይዞ ቆይቷል። ስለዚህ ይሄ ሊግ ኦፍ ኔሽን ያልፈታቸው በርካታ ችግሮች ናቸው ለሁለተኛው ዓለም ጦርነት መመስረት ምክንያት የሆኑት። ስለዚህ የሁለተኛው ዓለም ጦርነት እንዲነሳ ምክንያት የሆነው ሊጉ መውሰድ ያለበትን ጠንካራ እርምጃ በእነዚህ ወራሪ ሀገሮች ላይ መውሰድ አለመቻሉና እነዚህ ወራሪ ሀገሮች ብቅ ብቅ ይያሉ ራሳቸውን እየገነቡ ጀርመንም ራሷን እየገነባች ጦረኝነትን ስታመጣ ሊጉ መውሰድ ያለበትን እርምጃ አለመውሰዱ ለሁለተኛው ዓለም ጦርነት መጀመር ምክንያት ሆኗል። ፕላስ የሁለተኛው ዓለም ጦርነት ደግሞ መጀመር ፓራዶክሲካሊ ስናየው ምናልባት የታሪክ ምጻት ሊሆን ይችላል የሁለተኛው ዓለም ጦርነት ደግሞ መጀመር ለዩናይትድ ኔሽን መመስረት ደግሞ ምክንያት ነው። ሊጉ ለሁለተኛው ዓለም ጦርነት መነሳት ሚና ሲኖረው ዩናይትድ ኔሽን ግን የሁለተኛው ዓለም ጦርነት ያመነጨው የሁለተኛው ዓለም ጦርነት የፈጠረው ተቋም ነው ማለት እንችላለን። ስለዚህ ደካማነቱ ጦርነት አስከትሏል ጦርነቱ ደግሞ ሌላ ድርጅት እንዲመሰረት ሌላ ከሊጉ ጠንከር ያለ ድርጅት እንዲመሰረት ምክንያት መሆኑን እንመለከታለን። የዚህ የዩናይትድ ኔሽን መመስረት ሁኔታ ስንመለከት በመጀመሪያ ከጦርነቱ መነሳት በኋላ በተለይ ጦርነቱ ከተነሳ በኋላ ምንመለከታቸው ጉዳዮች ምንድነው የነዚህ የቃል ኪዳን ሀገሮች ብለን እንምላቸው ወይም ከጀርመን እና ከጃፓን በተቃር ነው ይዋጉ የነበሩ የቃል ኪዳን ሀገራት ተዋደው እነ ጀርመንን ለመውጋት የሚያደርጉት ሂደት ወይም የሚያደርጉት ንቅናቄ ወይም እንቅስቃሴ ለዩናይትድ ኔሽን መመስረት አስተዋጽኦ አበርክቷል ብለን ማለት እንችላለን። ይሄንንም ሁኔታ ስንመለከተው ምናየው ነገር ምንድነው እነዚህ የቃል ኪዳን ሀገሮች ብለን ምን ነው በተለይም አሜሪካ ወደ ጦርነቱ ከተቀላቀለች በኋላ
أمريكا بولت تاني عالم تورنت سيجمر يتورنتو أكال على نبرتشم تورنتون كتاك على كلاش بحال عن تكاثر جنونين توش بنزيك على كده نعجرات مكاكل تكاثر جنونين توش ما كير تلوان تكاثر جنونين توش بلنسن بتلايم ديسمبر لي ديسمبر أسرت أني أربعان لي أمريكا ولا تورنتو كجباش بحال يمنى يوم مثلا تيجودي مندنو بوقتو يا أمريكان بريدانتي نبرو فرانكلين دينالو رودافيلتنا يا غريت بريتن تقلعي مسيرين بروت وينستر تشرشل مكاكل يتكايدو ويجيتنو هي أتلانتيك شارتر بلان منلو أسرت أنا أربعان دلي هي أتلانتيك شارتر ويجيت لUNITED NATION ما مسرت كفتني يا مينا تج أطول من كاتم بزيو ويجيت لي ولتو ماريوش يعني سوتنا قرم يعني سوتنا تمندنو بعلم لي سلام من يمي أمتا تقوى من دمي أسفلك بعلم لي سلام والسيمون يسوي مبت مكبر والسيمون الديمقراطية مكبر والسيمونون النزين قدهوش لما متأتي مسرة تقام عندما يسفلك ولا تو مروج يادر رجوت ويجت إنك أدم مشي لتكسكت يا Allied ويم Powers ويم دمو يكالكيدن هاجروج يادر رجوت كن يادر رجوت ينبرو كن جت لا United Nations من مسرة كفتني عمينا تج قطاب نن على كسرت أني أربعان دوبها لكن من أنا سونجر January 1st أسرتني أربعة ولتلي وين بفرنجي شو أقول أتر ما أتنو يا من أنا ساتشو بفرنجي شو أقول أتر من التكامونا أسرتني أربعة ولتلي تلك قدام من دونه يمجمعرو United Nations بلالم من لون قال متى كميتة شالو وين قالوا يتي تكاموت بزي January 1st 1942 من دونه هين قال كوين دياره جو وين مين قال يتي تكامو يا وقتو يا أمريكا بريدانتي نبرو فرانكلين دينالو رودافيلت بقى عندلي هونو قال كده نابال عجروش ويم الله يدحورس بلن من ناتشو بعارة عند اللي هونو يجرمنن يجابانن نا يتأليانن تور بعارة يمجد أمن United Nation يمتلو عقل ب United Nation يمتلو عقل ما جب مرة عم تتو تهادو United هونو نزين أكسس بورس بلن من ناتشون ويم يجرمنن يتأليانن نا ي يجابانن تور بعارة لمجد أمن January 1st 1942 United Nations below مغباتاچو ወይ መጀመራቸው የቃሉ መነሻ የመጀመረው ቃል እሱሙን ማለከተ United Nations ብለን እንመለው Franklin Delano Roosevelt ነው እና ያለን ከዚህ ቀጥሎ ደግሞ ምናነሳው ነገር ምንድነው October 30 1943 ላይ የተካሄደ ኮንፈረንስ ነው ለUnited Nations መነሳት ለUnited Nations መመስረት ምክንያት ናቸው ብለን እንላቸው ሰክሰሲቭ የሆኑ ኮንፈረንሶች ናቸው ወይም ተከታታይ የሆኑ ውይይቶች ናቸው በእነዚህ አንጋፋዎቹ ሀገራት መካከል ማለት ነው ስለዚህ ኦክቶበር 30 1943 ላይ ሞስኮ ላይ ቻይና እንዲሁም ደግሞ የወቅቱ ሶቪየት ህብረት ብለን እንላ ሶቪየት ህብረት ቻይና አሜሪካ እንዲሁም ደግሞ ግሬት ብሪተን ያደረጉት ውይይት ለዚህ ኢንተርናሽናል ኦርጋናይዜሽን አስፈላጊ መሆኑ ዓለም አቀፍ ተቋም ጠንካራ ዓለም አቀፍ ተቋም እንደሚያስፈልግ መወያየታቸው መነሻ ለዩናይትድ ኔሽን ቃስ በቃስ ጥንካሬ እንዲያገኝና እንዲመሰረት አስተዋጽኦ ማበርከቱን መለከታል ይሄ የሞስኮ ውይይት ማለት ነው ቀጥሎ ደግሞ የቴራን ኮንፈረንስ ነው ምናገኘው ይሄ የቴራን ኮንፈረንስ December 1 1943 ተካሄደ ነው ይሄ December 1 1943 ተካሄደ የቴራን ኮንፈረንስ እንደዚሁ በተለይም በዚህ ላይ የወቅቱ ጆሴፍ ስታሊን የወቅቱ የሶቪየት ህብረት ፕሬዝዳንት የነበረው ጆሴፍ ስታሊን እንዲሁም ደግሞ ዊንስተን ቸርችል እና የፍራንክሊን ዴላኖ ሮዝቬልት ዘ ቢግ 3 ብለን እንላቸው እነዚህ አንጋፋዎቹ የሁለተኛው ዓለም ጦርነት ከፍተኛ ሚና የነበራቸው መሪዎች በቴህራን ላይ እንደዚሁ ቴህራን ላይ ኢራን ላይ ተገናኝተው ትልቅ ውይይት ማድረጋቸው ነው የአንድ ትልቅ አንጋፋ ተቋም አስፈላጊነት የዓለም አቀፋዊ ሰላምን ሊያስጠብቅ የሚችል ዓለም አቀፋዊ ስምምነትን ዓለም አቀፋዊ ወዳጅነትን ሊያጠናክር የሚችል ትስስር ሊያመጣ የሚችል ሰላምን ደህንነትን ሊያረጋግጥ የሚችል ተቋም አስፈላጊ መሆኑን መወያየት የቻሉበት ሁኔታ እንመለከታለን ከዛ በመቀጠል ግን 1944 ላይ የምናነሳው ጉዳይ ነው ይሄ ዋሽንግተን ላይ የተካሄደው ትልቁ ጉዳይ ብለን እንመለው እንግዲህ የዩናይትድ ኔሽን እየጠነከረ መምጣቱን ነው የምናየው 1944 ላይ ምናነሳው ነገር ምንድነው ዋሽንግተን ዲሲ ላይ ተገናኝተው የመጀመሪያው ብሉፕሪንት የዩናይትድ ኔሽን ብሉፕሪንት የተሰጋጀው እዚ ዋሽንግተን ዲሲ ላይ ነው 1944 ላይ በቃ ተቋሙ ያስፈልገናል ስለዚህም ብሉፕሪንት ያስፈልገዋል በሚል የመጀመሪያው ብሉፕሪንት እዚ ዋሽንግተን ዲሲ ላይ 1944 ላይ ሊዘጋጅ እንደቻለ እንመለከታለን በዚህ ላይም እንደ ሶቪየት ህብረት ቻይና አሜሪካና እንዲሁም ደግሞ ዩናይትድ ኪንግደም ከፍተኛ ሚና እንደነበራቸው እንመለከታለን በመቀጠል የዮልታ ኮንፈረንስ
يمتال ይሄ የዮልታ ኮንፈረንስ ፌብራሪ 11 1945 የተካሄደ ነው። ይሄ ኮንፈረንስ ትልቁ ነገር ምንድነው? በቃ መፍትሄ ሰጠበት ነው። ይሄ ተቋም ያስፈልጋል አንድ ትልቅ ተቋም ሊኖረን ይገባል በሚል ሙሉ ስምምነት ያደረጉበት ጊዜ የዮልታ 1945 የዮልታ ኮንፈረንስ እንደነበር መለከታል። የዚህ ጦርነቱም በምራባያን ወይም ደግሞ አላይድ ፓወርስ የቃፊያ ሀገራት ብለን እንላቸው ጦርነቱን በድል እንደሚያጠናቅቁ የገባቸው ጊዜ ነው። ስለዚህም ከጦርነቱ በኋላ ግን አንድ ሰላማችን ሊያረጋግጥ የሚችል ኢንተርናሽናል ኦርጋናይዜሽን ተቋም ያስፈልጋል የሚል እምነት የተያዘበት ጊዜ እንደነበር እንመለከታለን። በኋላ ደግሞ እንመለከተው እንደዚሁ ትልቁ የሳን ፍራንሲስኮ ኮንፈረንስ ነው። በ1945 ላይ ተካሄደው የሳን ፍራንሲስኮ ኮንፈረንስ የቻርተሩ ማለትም የዩናይትድ ኔሽን ቻርተር 111 አርቲክል ያለውን ቻርተር እንዲወጣ 50 አባል ሀገራት የተስማሙበት ሁኔታ እንደነበር ነው መለከታል ሳን ፍራንሲስኮ ላይ ማለት ነው። በዚሁ አመት 1945 ላይ ትልቁ ነገር የተደረገው ነገር ምንድነው? ጁን 25 ላይ የአባል ሀገሮች ቶኪዮዎች ቻርተሩን ሙሉ ማዘጋጀት ቻሉበትና ማጠናቀቅ ቻሉበት ነው። ጁን 25 1945 the next day ማለት ነው ጁን 26 1945 ላይ በአባላት ሀገሮቹ መካከል ፊርማ የተፈራረሙበት ነው። በ1945 ላይ ጁን 26 ላይ የዚህ ስምምነት አድርገው ቻርተሩን ተቀብለው አንድ ዓለም አቀፍ ተቋም እንደሚያስፈልጋቸው ተማምነው ቻርተሩ ላይ በቻርተሩን ተቀብለው የፈረሙበት ጊዜ 1945 ላይ እንደሆነ እንመለከታለን። ዩናይትድ ኔሽን ተመሰረተ ብለን እንመለው ቻርተሩን ሙሉ የጸደቀበት ዕለት ኦክቶበር 24 1945 ብለን እንመለው። ይሄ ኦክቶበር 24 በየአመቱ የዩናይትድ ኔሽን ቀን እየተባለ የሚከበረው ቀን ነው። ኦክቶበር 24 ላይ ይህ በተለይም አባላ አገሮች ዋና ዋናዎቹ አባላ አገራትና እንዲሁም ደግሞ the big 5 ብለን እንመላቸው የቬቶ ፓወር የዚህ ቋሚ የሴኩሪቲ ካውንስል አባላት የፈረሙበትና ያጸደቁበትና የዩናይትድ ኔሽን ኦርጋናይዜሽን ቻርተሩ ሙሉ የጸደቀው በዚህ ኦክቶበር 24 1945 መሆኑን እንመለከታለን። እንግዲህ ይሄ ቀን የዚህ ዕለት ይሄ ዓለም አቀፍ ተቋም የተመሰረተበት ዕለት ነው ብለን ማለት እንችላለን። ቻርተሩ ራቲፋይድ የሆነበት ወይም የጸደቀበት ዕለት ስለሆነ ማለት ነው። ይሄ ዓለም አቀፍ ተቋም በጅጉ ከሊግ ኦፍ ኔሽን በጅጉ ይሻላል የሚሻለባቸው በርካታ ጉዳዮችን ማንሳት እንችላለን። ይሄ እንግዲህ ዓለም አቀፍ ተቋም ከ1945 ከተመሰረተ በኋላ ያከናወናቸው ወይም የሰራቸው በርካታ ስራዎች አሉ። ትልቁ ይሄ ዩናይትድ ኔሽን ፒስ ኪፒንግ ፎርስ ወይም ደግሞ ሰላም አስከባሪ ጦር ኖሮት በተለያዩ ሀገራት ላይ ሰላሞችን ለማስከበር ጥረት ማድረጉ ነው። ጦርነትን ሙሉ ማስወገድ ከባድ ነው በሀገሮች መካከል በአባላት ሀገራት በፈራሚ አባላት ሀገራት መካከል በርካታ ጦርነቶች ይካሄዳሉና ትልቁ ግን ብለን እንመለናቸው የተሰሩ ስራዎች ብለን እንመለናቸው አንደኛው የዚህ የቅኝ ግዛት ማብቃት ነው። የቅኝ ግዛት ማብቃት ለዚህ ዓለም አቀፍ ተቋም ትልቁ የተመሰረተበት ዓላማ ሰላምን እና ደህንነትን በአባላት ሀገራት መካከል በአለም ላይ ማረጋገጥና እንዲሁም ደግሞ ሊሰራቸው ቻሉት ስራዎች ብለን እንመለናቸው በዋናነት የዲሞክራሲና የሰብአዊ መብት መከበር ለማረጋገጥ እየሰራቸው የቀጠላቸው ስራዎች በዋናነት ትኩረት ሊሰጣቸው የሚገቡ ስራዎች ናቸው ማለት እንችላለንና በተለይም ከትልቁ ነገር ከ1945 በኋላ የወጡ በርካታ ህጎች አሉ። በርካታ ኮንቬንሽኖች አሉ። እነዚህ በርካታ ኮንቬንሽኖች በርካታ ስምምነቶች በአገሮች መካከል እንዲካሄድ ማስቻሉና ተቋሙን ተከትሎ የወጡ በርካታ ሰላምን ደህንነትን ዲሞክራሲን የሰብአዊ መብት መከበር ሊያረጋግጡ የሚችሉ ተቋማትን መፍጠር መቻሉ ተቋማትን ፈጥሯል። እንዲሁም ደግሞ ተቋማትን መፍጠር ብቻም ሳይሆን በርካታ ህጎችንና ሰነዶችን ማውጣት መቻሉ ስምምነቶችን ማውጣት መቻሉ ይሄ ተቋም ከሊግ ኦፍ ኔሽን የተሻለ ያደርገዋል።